ህግን እንደ ሁሉ ነገር ማሰሪያ ነው የምትመለከቱት? ኤክሰፕሽናል ኬዝ የለም ወይ? አቶ ታከለ፣ ዶክተር አብይ፣ ኤከለ ሽመልስ ምናም ስራቸው ነው ግዴታቸው ነው። እዚ ሀገር በተረጋጋሚ እንዳየው ይሄንን መስመር የተለያየ የፖለቲካ ፓርቲ አባላት ሲራመዱት ይታያል። እኛ እንደዚህ አይነት ነገርን ምን ነው በተለይ አሁን ደግሞ አንተ የተቀሰከው ንግግርን ምን ነው በሀገር አንድነትና በዲሞክራሲ ሂደቱ ላይ እንደሚቃጣ አደጋ አድርገን ነው ምን ነው። ስለዚህ ከመረ ነው የምንወስደው መንግስት እንደዚህ አይነት በሀገር አንድነትና በዲሞክራሲያዊ ስርዓት ግንባታ ሂደት ላይ የሚቃጡ ጥቃቶችን ከመረ ወስዶ እርምጃ መውሰድ እንዳለበት እናምናለን። መንግስት ከዚህ በፊት እንዳደረገው ችላ ብሎ የሚያልፈው ከሆነ ግን እኛም ዝም ምን ላይ ሆነ አደጋውን አስቀድመን ስለተረዳነው ነው የምንጮው። ስለዚህ መከላከያ አይታዘዝለትም የሚለው ወንጀል ሊሆን ይችላል። መከላከያ የሲቪል መንግስትን አካሄዶችን አይቶ ከደከመ አደጋ ነው የሚያመጣው። እኔ እርግጠኛ ነኝ ከህዳ ከመስከረም 30 በኋላ ጥቅምት አንድ እንደሚሆን አምናለሁ። እርግጠኛ ነኝ ግን ምንድነው ህዝቡ ግን በደንብ መታየት ያለበት ነው።